አዲስ አበባ ሙቭ ለማድረግ ነው። አዲስ አበባ ሙቭ ለማድረግ ደግሞ የቤት ቃል ይገዛ ነው ብላ ነው ከኛ ጋር ተሰናብታ ይወጣችሁ። ምን እንደው ቢያንስ ጉዳዩ ምን ይመስልሻል? ምንም ነገር የሚታወቅ ነገር የለም። ሰላም ሰላም፣ እንዴት ቆያችሁ? ዲቻናል ቢስቦች አማን ነው፣ ሰላም ነው አለን አለን። በወክሊያ ሊመዝገን ፈጣሪ ዛሬም ተለምዶ ሰሙን ሶሻል ሚዲያ ላይ መነጋገሪያ የሆነ ነገሮችን ይዤለት መጥቻለሁ። ከዛ በፊት ግን ባለፈው አንድ ጥያቄ ጠይቂያችሁ ነበር በመጨረሻው ቪዲዮ። አባቴ አንድ እህት ብቻ ናት ያለችው፣ እሷም አንድ ልጅ ብቻ ነው ያላት። ስለዚህ የአክስቴ ልጅ የአጎቱ ልጅ ለእኔ ምን ነው የሚል ነበር ጥያቄ። የአክስቴ ልጅ አንድ አጎት ነው ያለው፣ እሱም አባቴ ነው። ስለዚህ የአጎቱ ልጅ እኔ ራሴ ነኝ ማለት ነው። ስለዚህ አንተ ራስህ ነህ ካሉ ሰዎች ውስጥ መርጬ አንድ ሺህ ብር እሸልማለሁ ማለት ነው። ለምን ብዙዎቻችሁ እንደተወዛገባችሁ አላውቅም፣ በጣም ቀላል ጥያቄ ነበር። ለማንኛውም አሸናፊውን እናወጣ፣ ኮሜንቶችን እያወጣልኝ ነው። በአጠቃላይ 1043 ኮሜንቶች ናቸው ያሉት እስካሁን። ስለዚህ ከዚህ ውስጥ አንተው ራስህ ነህ የሚል መልስ ሲመጣ ቆማለሁ ማለት ነው። ፒካ ዊነር ዮሐንስ እንዳለ አንተ ራስህ ነህ ብሏል፣ አንተ ነህ ብሏል። ስለዚህ ዮሐንስ እንዳለ ኢንስታግራም ላይ አናግረኝ፣ 1000 ብሩን ትራንስፈር አድርግላለሁ። የዛሬው ጥያቄ ይሄ ኢትዮጵያ ውስጥ ካሉ በጣም ገራሚ ቦታዎችና ቅርሶች መካከል አንዱ ነው። ይሄ የት ነው የሚገኘው? ስሙስ ምንድን ነው? ኮሜንት ላይ ጻፉልኝ፣ አንዱን መርጬ 1000 ብር ሸልማለሁ ማለት ነው። ወደ ዛሬው ቪዲዮ ስናልፍ ሰሞኑን ብዙ አነጋጋሪ ነገሮች አሉ ሶሻል ሚዲያ ላይ። አንደኛው እንግዲህ የሃናን ጉዳይ ነው። በቅርቡ ከህንፃ ላይ ወድቃ ሞታ የተገኘችው ሃናን ጉዳይ በጣም አነጋጋሪ ሆኗል። ቤተሰቦቿም ጓደኞቿም ስለ ነገሩ የተናገሩት ነገር እሱን እናያለን። በተጨማሪም ሌላ ቪዲዮ ሰሞኑን ሶሻል ሚዲያ ላይ የተሰራጨ ነበር። አርቲስት ሜሮን ጌትነትን ጨምሮ በጣም ታላላቅ አርቲስቶች ፊልም እያስመረቁ ባሉበት ጊዜ ከአዳራሽ እንዲወጡ የተገደዱበት ሁኔታ ነበር። እሱን የሚያሳይ ቪዲዮ እንግዲህ በጣም ቫይራል ወጥቶ ነበር። እውነታው ምንድን ነው? ቪዲዮስ መቼ የተቀረጸ ነው የሚለው ነገር ለማጣራት ሞክሬያለሁ። አነጋጋሪ የጉማ ዋርድ አለ። ሌላም አዝናኝ አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ ላይክ ላይክ ዛሬ ለዚህ ቪዲዮ ቢያንስ 5000 ላይክ። ይህ ዳሎል ኢንተርቴንመንት ነው። የዛሬውን ቪዲዮ እንግዲህ የብዙ ሰዎች ምኞት በሆነው ማለትም ከሀገር ውጭ መውጣት በሚለው ነገር እንጀምራለን። ብዙ ሰዎች የተለያየ ኤጀንሲ ይሞክራሉ፣ የተለያየ ነገር ይሞክራሉ ከሀገር ለመውጣት ስኮላርሽፕ ምናምን ይላሉ። ግን ትክክለኛው መንገድ ይሄና ይሄ ብቻ ነው። ለእሷ ትንቢት ስነግራት የት ሀገር ነው ያልኳት? ጀርመን። መሄድ ትፈልጋለህ? እንዲህ በጣም ከዚህ ሰዓት ጀምሮ ያንተ የውጭ በር አስከፍቻለሁ። አሜን። ቻው በላቸው። ቻው። አሜን። ቻው በላቸው አላልካቸው? አሜን። ቻው በላቸው። ቻው። ምን ያለ መሰለ? ዘሪሁን ከበደ ጉሊቶ የሚል ትኬት ያለው። አሜን። ቻው። አሜን። ሃሌሉያ። አሜን። ቻው። ቻው። ይህን ሁሉ ህዝብ እዛ ፕሮግራም ላይ ተገኝቶ ሳይ ምን ተሰማኝ መሰላችሁ? የሆነ ያልገባን ነገርም አለ። ይህ ሁሉ ህዝብ የተሰበሰበው ያለ ምንም ጥቅም አይመስለኝም። ስለዚህ ሁላችንም እድላችንን እንሞክር ባይነኝ። ምን ባይ ዘ ወይ፣ ከሀገር ውጭ መውጣት ብቻ አይደለም የትዳር ጉዳይ ያሳሰባችሁ ካላችሁ መፍትሄ ይዞልን መጥቷል። ይህ ሰው ከፈለግሽ የባልሽን ስም እነግርሻለሁ እንዳልሳሳት። ደረጀ የሚባል ሰው ወደ ላይፍሽ ይመጣል። አሜን አሜን። ደረጀ ነው። እሺ እሺ። ደረጀን የምታገኘው ደግሞ አሁን ያለሽበት ቸርች ውስጥ ነው። አሁን እዚህ ውስጥ ነው ያለው። ጠብቆ እንዳትገናኝ የሚደውል ደግሞ ሌላ ሰው ያለው እንዴት ነሽ፣ ደህና ነሽ፣ የጸለይሽ ነው ወይ ምናምን የሚል የት ነሽ፣ እንዴት ነሽ፣ ምሳ በላሽ፣ ቁርስ በላሽ እያለ የሚያዘጋችሁ ግን የማያገባችሁ ወንድ እያሰቃያችሁ ከሆነ የትዳር አጋራችሁን በቀላሉ ለማግኘት እዚህ ቸርች መሄድ ትችላላችሁ። በነገራችን ላይ አሁንም እኔ ቀልዴን አይደለም፣ ይሄ ነገር እውነት ሊሆን ይችላል። ተው እንሞክርና ካልተሳካንተዋለን። ሃይማኖት አያስፈልግም ብሎ ከሚከራከሩ ከእንደነዚህ አይነት ሴቶች ይሄ ይሻላል ብዬ አስባለሁ እኔ። እስቲ ምን አለች እህታችን? ኦኬ፣ አሁን የማወራው ነገር ከሃይማኖት አስተምህሮቶች ጋር ስለሚቃረን ሃይማኖቴ ሞቴ ደሜ ገመድ ባንገቴ የምትሉ ሰዎች ባታዩት ይመረጣል። አትውጡ፣ ተረጋጉ። ምን እንደምትል ካየን በኋላ እንወጣለን። አንወጣም፣ እንሰማሻለን። እኔ በገነትና በገሃነም አላምንም። አክቹዋሊ በጣም ብዙ ኃጢአቶች በሚባሉ ነገሮችም አላምንም። በገነትና በሲኦል አላምንም፣ ኃጢአት በሚባሉ ነገሮችም አላምንም። ብታምኝ ደስ ይለኝ ነበር እኔ በበኩሌ። ግን አላምንም ብለሽ ስግጥ ካልሽ እሺ፣ ይመችሽ፣ መብትሽ ነው። እስቲ እንቀጥል። በሃይማኖት መጽሐፎች ውስጥ እንደ ኃጢአት የተቀመጡ ነገሮች እርስ በርስ ከሚያረዳዳት ይልቅ እንድንጠላላና እንደ ኃጢአተኛ እንደ አሳፋሪ እንድንተያይ ነው የሚያደርጉን። ኦኬ፣ ባይብል ላይ የተጻፉ ነገሮች ትክክል አይደሉም አይነት ነገር። የትኛው ከየትኛው ጋር ተጋጭቶ ነው? እንስማት እስቲ። ጳውሎስ ሲያስተምር ሴተኛ አዳሪዎች ኃጢአተኞች ናቸው ገነት አይገቡም ብሏል።
በተጨማሪ ሐዲስ ላይ ነብዩ መሐመድ ሰላም በሳቸው ይሁን ከሃጢያተኞች ሁሉ ሃጢያተኛው ገንዘብ ሴተኛ አዳሪዎች የሚያገኙት ገንዘብ ገቢ እንደሆነ ተናግረዋል። ግን በየትኛውም ሀገር ስፔሻሊ ደግሞ ኢትዮጵያ ውስጥ በሴተኛ አዳሪዎች ላይ የተደረጉ ጥናቶችን አንባችሁ ከሆነ ኦር ዶክመንታሪዎችን አይታችሁ ከሆነ ወደ 95% የሚጠጉ ሴተኛ አዳሪዎች በህፃናታቸው ከገጠር ወደ ከተማ በሌሎች በተላልቅ ሰዎች ትራፊክ ተደርገው ይመጡ በአሰቃቂ ሁኔታ የተደፈሩ፣ የተደበደቡ፣ በስራ የተበዘበዙ ወይንም ደግሞ እንጀራ እናቶች ወይንም ቤተሰብ ሲያሰቃያቸው ከቤታቸው ጠፍተው ጎዳና ወጡ አይዞሽ የሚላቸው የሚያስጠጋቸው የሚደግፋቸው ሰውም ሆነ ድርጅት ስለሌለ ያላቸው ብቸኛ አማራጭ ስጋቸውን መሸጥ የሆኑ ሴቶች ናቸው። እነዚህ ሰዎች እንደ ጥፋተኛ እንደ ኃጢአተኛ ከማየት ይልቅ ብንረዳቸው ምናልባት ኃጢአት የሚባል ነገር አይኖርም በብዛት። የትኛውም ዓለም ላይ ያሉ ሴቶች ሴተኛ አዳሪ የሚሆኑበት ምክንያት የሆነ ያስቸገራቸው ነገር ቢኖር ልጃቸውን የሚያሳድጉበት ገንዘብ ቢጠፋ ምናምን በጣም ከሰው የተገለሉ ቢሆኑ ነው እንጂ ወዶ ይህንን ስራ የሚሰሩ ሰዎች አሉ ብዬ አላምን። እሺ፣ እና ቅድም ካወራሹ ነገር ጋር ይሄ ምን ያገናኘዋል? መጽሐፍ ቅዱስ ላይ የትኛው ፓርት ላይ ነው ኃጢአተኛ የሆነን ሰው አግልል ግፋው የሚል ነገር ያየሹ? እነዚህን ሴተኛ አዳሪዎችን አግልሉ ስደባቸው የሚል ነገር አለ መጽሐፍ ቅዱስ ላይ? ሴተኛ አዳሪነት ኃጢአት ነው ነው በዛም ገንዘብ የሚመጣ ገንዘብ የተረገመ ትክክል። ግን እነዚህን ኃጢያተኞች ሊቀጣ የሚችለው ብቸኛው ፈጣሪ ብቻ ነው። አንቺ እዚህ ምድር ላይ ካለሽ ከዚህ ኃጢያት እንዲወጡ መርዳት ነው ያለብሽ እንጂ ኃጢያተኞችን አግልሉ የሚል ነገር የለም። ለራስሽ በሲኦል አለማመን፣ በገነት አለማመን፣ በኃጢያት አለማመን መብትሽ ነው። ግን አሁን ያነሳሽው ሎጂክ በአጠቃላይ ትክክል አይደለም። እኔ እስቲ ልጅ ባይዞኝ በጣም ትመቸኛለች የችኛዋን ሐሳቧ እስቲ አንዳንዴ ጥሩ ነገር ሲሰሩም ጥሩ ነው ሲያበላሹም እንደዚህ ብለን እንለፍ ብዬ ነው። ትክክል ካልሆንኩ እናንተ ማርሙኝ። ወደ ሀናን ጉዳይ ስናልፍ ሰሞኑን የሀናን አሟሟት ሶሻል ሚዲያ ላይ በጣም አወዛጋቢ ሆኖ ነበር። ብዙ ሰዎች የተለያየ አይነት አስተያየት እየሰጡ ነበር። ግማሾቹ ራሷን አጥፍታ ነው፣ ግማሾቹ ሰው ገሏት ነው። አባቷ እንዳለው እንግዲህ ባል ለማግባት ሄዳ ባሏ ልጆች እንዳሉት ምናምን ስታቅ ራሷን አጠፋች ምናምን የሚባለው ነገር በአጠቃላይ ውሸት እንደሆነ፣ እሷም ራሷ አንድ ልጅ እንዳላት ባለቤቷም ልጆች እንዳሉት እያወቀች ወደዚህ ትዳር ውስጥ እንደገቡ እንዴት እንደገቡ በአጠቃላይ የሚያስረዳ ኢንተርቪው ነበር። እስቲ እሱን እንስማና እንመለስ። እኛ ስለ ሰርግ ስለ ምናምን የምናውቀው ነገር ነው። ከኔ ጋር የወጣችው ይኸው ወንድሜ አለ እሱ ባለበት አዲስ አበባ ሙቭ ለማድረግ ነው። አዲስ አበባ ሙቭ ለማድረግ ደግሞ የቤት ቃል ይገዛ ነው ብላ ነው ከኛ ጋር ተሰናብታ የወጣችው። ሌላ ተያይዞ ሲነሳ የነበረው በመጨረሻ ሰዓት ባለትዳር እንደሆነ ሁለት ልጆችም እንዳሉት ታቅ ነበረ፣ እሱም አልደበቃትም ነበረ። ታዲያ መጨረሻ ላይ ምን ተፈጥሮ ነው አለመግባባቱ የተፈጠረው? እሱም ስለሱ ምንም የሚያውቀው ነገር የለም። እርሱ ባለትዳር እንደሆነ ያውቃሉ? አውቃለሁ እሱንም ጠይቃለሁ፣ ትዳሬን እንዴት ነው ብዬ እሱን ተስማምቻለሁ፣ ሁሉ ነገር ተነጋግረን ነው ብሎ ነው። ባለ ትዳር ነበረ ደግሞ እንዴት ሌላ ትዳር ይይዛል የሚለውን ግልጽ ለማድረግ ያክል የጅማ በእርሶ ሃይማኖትም ያለውን ባህልም በዛው ይግለጹልኝ። በሽሪያ ማግባት ትችላለህ ማስተዳደር ከቻልክ። በጣም የተሰራጨ ወሬ እሷ ልታገባው ጫፍ ላይ ደርሳ ሰርጓ ደርሶ ነው ባለትዳር መሆኑን ያወቀችው የሚል ነበር። ሁለቱም ያውቁ ነበር። ስለዚህ የአሟሟታቸው ጉዳይ አሁንም ሚስጥር ሆኖ ቀጥሏል ማለት ነው። ውስብስብ ነው፣ እንዲህ ነው ብሎ አስተያየት መስጠት ራሱ ይከብዳል። ሰሞኑን ከዚህ ጋር የተያዘ አንድ ዜና ወጥቶ ነበር። በጣም አሳዛኝ ዜና ነው። እስቲ ዜናውን ላንብላችሁ። ከአራተኛ ፎቅ ራሷን ለማዳን የጣለችው የቤት ሰራተኛ ያለ ርዕሱ ብርቱካን ትባላለች። እድሜዋ ገና 13 ዓመቷ ነው። በዚሁ ቤት ውስጥ ለሶስት ዓመት በቤት ሰራተኝነት አገልግላለች። ያ ማለት እንግዲህ በ10 ዓመቷ ነው የቤት ሰራተኛ የሆነችው ማለት ነው። እቺ ልጅ ቤት ውስጥ አሰሪዎቿ ልጆችን ያስጠብቋታል፣ እንዲሁም ከባድ የሆነ ስራም ያሰሯታል። ከሰሞኑ ግን አሰሪዋ ላፕቶፕ ሰርቀሻል፣ ላፕቶፕን አምጪ ብሎ ቤት ዘግቶ ከፍተኛ የሆነ መደብደብ ይጀምራል። ድብደባው በጣም የበዛባት እቺ አንድ ፍሬ ልጅ ግን ከሞትኩም ልሙት ብላ ከአራተኛ ፎቅ ላይ ትዘላለች። ከስር አንድ ሱቅ ጣራ ላይ ታርፋለች ማለት ነው። በህይወት የተረፈችው እቺ አንድ ፍሬ ልጅ ሆስፒታል ገብታለች። በፖሊስ ቁጥጥር ስር ውሎ የነበረው አሰሪዋ ግን ተፈቶ ወደ ቤቱ ሄዷል ይላል። ምን ይባላል ይህ? አሁን በተለይ ሴት ሰራተኞች አካላዊ ብቻ ሳይሆን ጾታዊ ጥቃትም በየጊዜው ይደርስባቸዋል እና ጉማ ወረዳ ሰሞኑን የመጣች እህታችን ይህን መፈክር ይዛ ወጥታለች። ይሄ ሁሉ የሚያሳየው ነገር ምንድን ነው? ሴቶች ላይ ጾታዊ ጥቃት ሲደርስ የተለያየ አይነት አስተሳሰብ ይኖራል። ከነዚህ ውስጥም አንዱ ጀርባዋ ላይ እንደምታዩት ምን ለብሳ ነበር፣ ስትደፈር ምን ለብሳ ነበር፣ ምንም ብትለብስ መብቷ ነው፣ አንተ ለመድፈር ማነህ የሚል ነው። ወደ አነጋጋሪ ቪዲዮ ስናልፍ ሜሮን ጌትነትን ጨምሮ ብዙ ታዋቂ አርቲስቶች ያሉበት አንድ ፕሮግራም ነበር፣ የፊልም ምርቃት ነው። ያ ፊልም እንዲቋረጥና ተሰብሳቢዎችም እንዲበተኑ በህግ ሰዎች ተነግሯቸው ሁሉም ተበትነዋል። ለማንኛውም እስቲ ቪዲዮን አይተን እንመለስ። ህጋዊ ነገር ምንም ያደረግነው ነገር የለም እና አሁን የእናንተን አክብሮት ለመጠበቅ ስንል እነሱ እዚህ መጥተው እንትን ከማለታቸው በፊት ፊልሙን አክፍተን ሌላ ጊዜ ይሄን ነገር Yeah.
ሜሪ የቀደም እንኳን ደስ አለሽ ብዬሽ ነበር። በጣም ጥሩ። ምን እንደው ቢያንስ ጉዳዩ ምን ይመስልሻል? ምንም ነገር የሚታወቅ ነገር የለም። ሰው በጉጉት ሲጠብቀው ነበረ። ሳይጀመር በፊት ማስቆም አይቻልም ነበር? ምንም ማለት አልችልም። እሺ በቃ ለሙያው ክብር ቢኖር ቢያንስ ወይ ከመጀመሩ በፊት ቢሆን ወይ ካለቀ በኋላ ነገር ማድረግ ይቻላል። ግን አሁን ጉዳዩ ስለሆነ ነገር ማለት አልችልም። ግን በጣም አይዞሽ። ፊልሙ ሳትጨርሱ ወጣችሁ? ምን እንደተፈጠረ ማወቅ አይቻልም? ይህን ቪዲዮ እንግዲህ በጣም ብዙ ሰዎች ሼር እያደረጉት ነበረ። ኑቲ ምንድን ነው ይሄ ነገር እስቲ አጣራለን እያላችሁኝም ነበር። እኔ ለማጣራት ሞክሬ ነበር፣ ግን በጣም ከባድ ነው፣ መረጃ ማግኘት አልቻልኩም ስለ ነገሩ። ግን አንዳንድ ሰዎች እንደነገሩኝ ይሄ ፊልም የተሰራው በአንዲት ሴት እውነተኛ ታሪክ ላይ ነው እና ያቺ ሴት ፊልሙ እንዲቋረጥ በፖሊስ ክስ መስርታ ነው ፊልሙ የተቋረጠው የሚል ነገር ሰምቻለሁ። ባለ ታሪኳም ሴፉ ላይ ቀርባለች የሚል ነገር ሰምቻለሁ፣ ግን ላገኘው አልቻልኩም። ስለዚህ ነገር በደንብ ታውቁ ሰዎች ካላችሁ ኮሜንት ላይ ብጽፉ በጣም ደስ ይለኛል። ኮሜንታችሁን ፒን አድርጌ ብዙ ሰው እንዲያዩ አድርጋለሁ። ለማንኛውም ወደ አዝናኝ ቪዲዮቻችን እንቀጥል። አንተ ለምንድን ነው ውሻው ነው የመታኸው? ቆይ አንቺ ምን ጨነቀሽ በመታውስ? እሱም እኮ እንዳንተ ውሻ ነው። እንደዚህ አይነት ቫዮሌሽን አይቼ አላውቅም። እሱም እኮ እንዳንተ ውሻ ነው። ይህስ ይለያል፣ ይህስ ይለያል። እንግዲህ አሁን ማለት ነው እናታችንን ፕራንክ ልናደርግ ነው። እስከ መጨረሻው ይህን ቪዲዮ ትዝናኑበታላችሁ፣ ተከታተሉ። ፍራንክ ማድረግ ካልቀረ ልክ እንደዚህ ነው። ኧረ ሰዎች ይሄ ነገር ምንድን ነው? ሰው ነው ወይንስ ዘንቢል ውስጥ እንስሳ ነገር ከተው ነው? ኧረ በስመ አብ ተመልከቱ እስኪ እስከ መጨረሻው። አባ አባ ናንዴ አስተካክልልን፣ አስተካክል እንትኑ ልብሱን ወደ ላይ በልን። ሌላው እንግዲህ ሰሞኑን የአዲስ አበባ ህንፃዎች በአጠቃላይ ግራጫ ቀለም እንዲቀቡ ተወስኗል። ህንፃው የቀለም መዘበራረቅ ምናምን አለበት ተብሎ ሁሉም ህንፃ ግራጫ እንዲቀባ ተወስኗል። ለማንኛውም በዚህ ጉዳይ አንድ ልጅ የሰጠው አስተያየት በጣም ተፈጭቶኛል፣ እስቲ እንስማ። የአዲስ አበባ ከተማ ፎቆች እንዳለ ግራጫ ሊቀቡ ነው ሲባል የእውነት እጅግ በጣም ነው ያዘንኩት። እንዴ እኔ ያው ክረምቱ መጨረሻ ላይ ብዙ ቤተሰቦች ነው ከገጠር የሚመጡት፣ እኛ ቤት ነው የሚያርፉ። እኔ መጨረሻ ልጅ ነኝ እንግዲህ ቀኔን የምታዘዘው ሄደና አምጣቸው የምባሉ የት ናቸው ያሉ ሲባል ሻይ ሊጠጡ ወጥተው ይጠፋሉ። የት ናቸው ሲባል ቀዩ ፎጋ፣ ነጩ ፎጋ፣ ቢጫው ፎጋ ነው የሚያውቁት እነሱ። ሰማያዊ ጋ ነኝ ይለኛል። በእሱ አማካኝነት ነው በፊት ማመጣቸው። አሁን ግራጫ እንዳለ ከተቀባ የገጠርን ሰው እንዴት ነው የምንቀበለው እኛ የከተማ ሰዎች? እንደው ለዚህ ሲባል እንኳን እስኪ እንደው መንግስት ከሰማ እኛ እንዴት ብለን እናገኛቸዋለን? አንድ አይነት ከተቀባ ግራጫው ጋ ነኝ ሲለኝ የትኛው ግራጫ ልበል? ግራጫ ቃጭሎች ነው ልበል? የአዳም ረታ መጽሐፍ ነው ወይ ልበለው? በጣም ጥሩ አገላለጽ ነው፣ ተመችቶኛል። ግን እኔ የሚገርመኝ ነገር የአዲስ አበባ ትልቁ ችግር የህንፃ ቀለም ነው ማለት ነው። እኛ እኮ አልገባን። እኛማ ችግሩ የኑሮ ውድነት፣ ዘረኝነት፣ ይሄ ፖለቲካ ምናምን መስሎ እንቸገራለን። ግን ለካ ዋነኛው ችግር ያለው የህንፃ ቀለም ላይ ነው። ኦ አናቅም ነበር። ሲሪየስ ቴንኪዩ በጣም መንግስት ይሄን ነገር ስለቀረፍክልን። አሁን ችግራችን በአጠቃላይ ተቀርፏል ማለት አይደለ? ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ ባይ ባይ።